በአማራ ክልል ባለው የጸጥታ ችግር ምክንያት ተጋላጭ ከሆኑት መካከል የትምህርት ዘርፉ በቀዳሚነት ይነሳል። በክልሉ ካለፈው ዓመት ጀምሮ በበርካታ ዞኖች የመማር ማስተማር ስራው እንዲቋረጥ፣ ተማሪዎችና መምህራን ከትምህርት ገበታቸው ውጭ እንዲሆኑም ሆነዋል። በምዕራብ ጎጃም ዞንም ችግሩ ከዚህ የተለየ አይደለም። ያለፈውን ዓመት ላለመድገም ለዘንድሮ የትምህርት ዘመን ስኬታማነት ከሚመለከታቸው አካላት ጋርም ስራዎች ስለመሰራታቸው ነው የተገለጸው። ባደረግናቸው ውይይቶች ህዝቡ ትምህርት በመቋረጡ ከፍተኛ የሆነ ቁጭት እንዳደረበት በግልጽ አንስቶልናል፣ አስረድቶናል። ስለዚህ ቁጭት ካደረበት ደግሞ ትምህርት ከየትኛውም የፖለቲካ ፍላጎት ነፃ ስለሆነ የምናስተምር የማንኛውንም እድሜው ለትምህርት የደረሰ ህፃን ስለሆነ ህዝባችን ከጎናችን ቆሞ ሰላሙ ቢረጋጋም ባይረጋጋም የመማር ማስተማር ስራውን የማስቀጠል ኃላፊነት ህዝቡ መውሰድ እንዳለበት ለመተማመን ሞክረናል። በዚህም በዞኑ ሰላምና መረጋጋት ባለባቸው አካባቢዎች ትምህርት የማስጀመር ስራው ከማህበረሰቡ ጋር በቅንጅት እየተከናወነ ስለመሆኑም ነው የተነሳው። በስካሁኑ እንቅስቃሴም በተለያዩ ወረዳዎች መደበኛ የመማር ማስተማር ስራ ስለመጀመሩም የዞኑ ትምህርት መምሪያ ኃላፊ ይናገራሉ። በቅድ ያዝነው ወደ 396547 ተማሪ በ2017 እናስተምራለን ብለን በቅድ ይዘን እየሰራን ያለ ነው። ወደ 6 ወረዳዎች የተማሪ ምዝገባ ጀምረዋል። 5ቱ ለማስጀመር ሞክረዋል። ለመማር ማስተማሩ ስኬታማነት ትምህርት መምሪያው አስፈላጊ የሆኑ ግብዓቶችን በማቅረብ ላይ እንደሆነም ነው የሚያስረዳው። በተለይም ምዝገባ ተከናውኖ ትምህርት በተጀመረባቸው አካባቢዎች የመማሪያ መጽሐፍት ቀድመው ደርሰው ስርጭት እየተከናወነም ይገኛል። ለቅድመ መደበኛና የመጀመሪያ ደረጃ ተማሪዎችም የመማሪያ ደብተርን ጨምሮ ሌሎች አስፈላጊ ግብዓቶች እየቀረቡ ስለመሆኑ ነው የዞን ትምህርት መምሪያው የሚያስረዳው። በዚህ ዓመት የመጀመሪያ ስራ አድርገን እየሰራ ነው ያለ ነው የአንደኛና የሁለተኛ ደረጃ መጽሐፍቶችን ወደ ወረዳዎችና ወደ ትምህርት ቤቶች ማውረድ ነው። እስካሁን ባለው ሂደት ሁሉም ምዝገባ የጀመሩ ወረዳዎች መጽሐፍ አድርሰናል። ብዙ ችግር ያለባቸው ህጻናት የቁሳቁስ ጉድለት የሚገጥማቸው እንዳሉ አስበን ከመቶ ሺህ በላይ የህፃናት መማሪያ ደብተር አዘጋጅተን ለወረዳዎች እያሰራጨ ነው። ይሁን እንጂ በትምህርት አጀማመሩ ላይ የታዩ ተስፋዎች መልካም ቢሆኑም አሁንም ግን የጸጥታ ችግሩም ለመማር ማስተማር ስራው እንቅፋት መሆኑ ይነሳል። ወላጆች ከፍርሃት ነፃ ሆነው ልጅ እየላኩ አይደለም ወደ ትምህርት ቤት፣ ተማሪዎች በነፃነት እየመጡ አይደለም። አንደኛው ችግር ይሄ ነው። ሁለተኛው 3 ወረዳዎቻችን እንደኛ ዞን አሁን መደበኛ የመማር ማስተማር ስራ አልጀመሩም። ቋሪት፣ ደጋዳሞት፣ ሰከላ አንድም ተማሪ ምዝገባ ያልጀመሩ ወረዳዎቻችን ናቸው። ትምህርት የትውልድ ሐረግ ስለመሆኑ የሚገልጸው የምዕራብ ጎጃም ዞን ትምህርት መምሪያ እያንዳንዱ አካል ለዚህ ስኬታማነት የበኩሉን አስተዋጽኦ ማበርከት እንዳለበት ነው የሚገልጸው። ችግርም ቢኖር ግጭቶችም ቢኖሩ ትምህርት ላይ ጣልቃ የሚገባ የትኛውም አካል እየጎዳ ያለ ራሱን፣ ወንድሙን፣ እህቱን፣ ቤተሰቡን እና ነገ አገር የሚረከበውን አዲሱን ትውልድ መሆኑን በደንብ ተረድቶ ትምህርት በአግባቡ በዞናችን እንደ ሌሎች አካባቢዎች እንዲጀምር ሁሉም እድል መስጠት አለበት።